አርስተ ዜና በትግራይ ክልል የሚንቀሳቀሱ ህገ ወጥ አካላት የቅድስ ቤተክርስቲያን መተዳደርን ቢሆነውን ቃል አዋዲ ወደ ደውለ ጽድ ቀይረናል በማለት ፍቅናን የሚያስፋፉ በርካታ ተግባራትን እየፈጸሙ መሆኑ ተገለጸ በትግራይ ክልል የሚገኙ ህገ ወጥ አካላት ያቋቋሙትን ሲኖዶስ ምእመናን እንደሚቃወሙት ገለጹ ሰላም እግዚአብሔር ከሁላችን ጋር ይሁን የእለቱን አብይ ዜና ይዘንላችሁ ቀርብናል ዜናዎቹን በምራት በኩል ኤልሳዊት ቤተ አብሬያችሁ ቆይታ ይማድርግ ይሆናል ከዜናዎቹ ጋር አብራችሁን ትሆን ዘንድ ፓክ ጋበዝን በትግራይ ክልል የሚንቀሳቀሱ ህገ ወጥ አቃላት የቅድስ ቤተክርስቲያን ደንብ የሆነውን ቃላዋዲ ወደ ደውለ ጽድቅ ቀይረናል በማለት ንፍቅናን የሚያስፋፉ በርካታ ተግባራትን እየፈጸሙ መሆኑ ተገለጸ በትግራይ ክልል የሚገኙ ህገ ወጥ አቃላት አቋቋም ነው ያሉት ሲኖዶስ ህገ ቤተክርስቲያን የጣሰና በመምናን ዘንድ ተቀባይነት የሌለው ተግባር መሆኑን በትግራይ የሚኖሩ አንዳንድ መምናን ለጣቢያችን ተናግረዋል ባልደረባችን ቤተማርያም ተምትሜ ከምዕመናኑ ጋር የስልክ ቆይታ አድርጓል በትግራይ አህጉረ ስብከት የሚገኙ የተወገዙ ህገ ወጣ አካላት ጥቅምት 13 ቀን 2017 አመተ ምህረት የትግራይ ኦርቶዶክስ ተዋሮ ቤተ ክርስቲያን ሲኖዶስ አቋቁመናል ሲሉ ተሰምተዋል ይህን ተከትሎም በትግራይ የሚኖሩ ኦርቶዶክሳውያን ድርጊቱን እያወገዙና ተቀባይነት የሌለው የቤተ ክርስቲያን አንድነትን የሚጻረር ተግባር ነው ሲሉ ገልጸዋል ባለፈው ያደረጓቸው ሰበት አንሳሳዊ ጉባኤም የቅዱስ ስብሰባ ብለው ያዘጋጇቸው ነገሮች ማጥረግ ቤተክሻንም ከዚህ በፊት እንደ ኢትዮጵያ ኦርቶዶክስ ር ቤተክሻን ይዘነው የነበረው ህገ ነበረ እሱን አሁን ሌላ በራሳችን ቀይረናል አጽድቀናል ብለው ከዚህ በፊት ረቂቅ ነበረ የተዘጋጀው አሁን ኦፊሻሊ የቆጠቀ ብለው ይዘዋል ኢቭን ከሎጎ ሎጎ ጭምር ሌላ ሎጎ ተሰርቶ ይህን ያሁኑ የሚወክለን ሎጎ ብለው ሌላ ነገር አሰርተዋል ከዚህ ፊት ቃል አዋዲ ብለን ስንጠቀመ የነበረው ደግሞ እንደ ሀገር እንደ ቤተክርስቲያን አንድ ቃል አዋዲ ነበረን ያ የስም ጭምር ቅያሪ ተደርጎ ደወለ ጽድቅ ብለውታል ስሙን ሳይቀርቀይረው ደወለ ጽድቅ ሆኗል አሁን የኮንተንት እንትንም እንደሚኖረው ኦቪስ ነው አክሎም በትግራይ የሚንቀሳቀሱ ህገ ወጥ አካላት የራሳችንን ህገ ቤተ ክርስቲያን አዘጋጅተን ተግባራዊ እናደርጋለን በማለት ህዝበ ክርስቲያኑን ለመናፍቃን እንቅስቃሴ አሳልፈው እየሰጡ መሆናቸውን ተናግረዋል የሌሎች አሁን ፕሮቴስታንት ልክ ነው እንዳልከው በዘንዝኦ ስም እርዳታ በመስጠት ስም ኦፊሻል በቪዲዮ የሚወጡ ጉዳዮች ስለሆኑ እያየናቸው ናቸው ናቸው ከዛ አለፍ ብሎም ደግሞ ይህን ገብረ ሰደማዊነት ሌላም ሌላም ጉዳዮች አሉ ውስጥ ለውስጥ አደባባይ ስለማይወጡ ናቸው እንጂ ውስጥ ለውስጥ አሉ ከዚህ ፊት ይብን ቦታ ያልነበራቸው ቃል አዋዲ እናንተ ብሎ የሚታወቁ የታዱ ሰመና ፍዳን እንቅስቃሴ ኦፊሻል ሪፕሬዝታንት ምትኖች አሁንም እዚህ በግምፅ ቢሮ በአንድ መከቤ ላይ ቢሮ ከፍተው ማታዳራሽ ይዘው በመጨረሻም የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አንድነቷን ማስጠበቅ በሚቻልባቸው ጉዳዮች ላይ የሚመለከተው የቤተ ክርስቲያን አካል በቂውን ጥረት በማድረግ ወደ አንድነታችን ሊመልሰን ይገባል ሲሉም በትግራይ የሚኖሩ ኦርቶዶክሳውያን ጥሪ አቅርበዋል ኦርቶዶክስ የሚመራ ቅዱስ ሲኖዶስ በዋናነት ማለት ይቻሉ አላስብም ይህን ጉዳይ ለመፍታት ከቅዱስ ፓትርያርኩ ጀምሮ ያሉት የቃነ ባጳሳት በትግራይ ክልል የሚገኙ ህገወጥ አካላት ያቋቋሙትን ሲኖዶስ ምዕመናን እንደሚቃወሙት ገለጹ ህገወጥ እንቅስቃሴ የቅዱስ ቤተክርስቲያንን አንድነት የሚንድና ለመንፍቅና በር የሚከፍት መሆኑ ከወዲሁ ሊታሰብበት እንደሚገባ በአዲስ አበባ ከተማ ተዘዋውረን ያነጋገር ናቸው አንዳንድ ምዕመናን አሳስበዋል ባልደረባችን ዲያቆን ኤድሚያስ ዝርዝር አለው ጥንቱንም ቢሆን በጠላት ስትፈተን የነበረችው ቅድስት ቤተ ክርስቲያን ዛሬም በዘመናችን ውጫዊና ውስጣዊ ፈተናዎች እየተገዳደሯት ይገኛሉ ከሰሙኑ የትግራይ ኦርቶዶክስ ተዋዶ ቤተ ክርስቲያን ሲኖዶስ በሚል የተቋቋመው ህገ ወጥ ሲኖዶስ አንዱነ ያሉት አባ ኃይለ ገብርኤል ለቤተ ክርስቲያን የማይመጥን ህገ ድርጊት ነው ብለውታል አንድ የሆነውን ህብረተሰብ አንድ የሆኑትን አባቶች በፍቅር የሚተያዩትን አባቶች መነጣጠል ማለት ነው ይሄ ምክንያቱም እኛ እንደ አባት አንድነትን ሰላምን ፍቅርን ነው የምናውጀው እንጂ ተነጣጠሉ ብሎ ክርስቶስም አላሰማረን ከጣቢያችን ጋር ቆይታ ያደረጉት ምእመናን በበኩላቸው ለቅድስት ቤተ ክርስቲያን አንድነት የማይበጅ ህገወጥ ድርጊት ነው በማለት እንደሚቃወሙትም ገልጸዋል አሁን በአሁን ሳይ ስንሰማው ላይ አንድ እንትን መመስረት በአንድ ቦታ አንድ እንትን መመስረት ይሄ በጣም ተገቢ ነገር አይደለም እኛ ከተለያየን ሌሎች በአድ የሆኑ እምነታትን ገብቶ እኛን ለማከፋፈል በጣም ምቹ ይሆንላቸዋል ይሄ ነገር ይሄ መደረግ የለበትና በጣም መሆን የለበት ነገር ነው ከዚህ በፊትም ያው የያዘን ልብስ ለብሰን ነበረ። በእንደዚህ አይነት በቤተ ክርስቲያን ጉዳይ ላይ ቤተ ክርስቲያኑም ጥቁር ልብስ ለብሳ ነበረ። ግን አሁን ያ ነገር መደገም የለበትም እኛ የምናውቀው አንድ ሲኖዶስ ነው ይህ ይህገው እንቅስቃሴ ለምናፍቃን በር የሚከፍት በመሆኑ ከወዲሁ ሊታሰብበትና አንድነታችንን የሚያጠነክሩ ጉዳዮች ላይ ትኩረት ሊሰጥ እንደሚገባም አሳስበዋል ነገም እኮ ሌላ ብሔር ይነሳና እኔም የራሴን ክልል መስርቼ የራሴን ሲኖዶስ መሰርታለሁ ማለቱ አይቀርም በዚህ አይነት ስለዚህ አባቶቻችንም እባካችሁ እንደ በቻላችሁት መጠን የእናንተም ዝምታ ይብቃ እባካችሁ ወደፊት በጣም በጣም ክፉ ነገር ከሚደርስብን ይህን ቤተክርስቲያን ከፋፍለን ያህሉ ምናፍቃን ገብቶ እንደገና ከሚበታቱንን እዚህ ላይ አንድ ሆነን ጎሳዊ ነገር ተከትለን ቋንቋ ተከትለን ቤተ ችን ባንበት ናት ቅዱስ ሲኖዶስ በዚህ ተግባር የተሳተፉ ህገ ወጥ አካላትን ሐምሌ 26 ቀን 2015 ዓ ም ከድቁና ጀምሮ ቅድስት ቤተክርስቲያን የሰጠቻቸውን ስልጣነ ክህነት በመሻር አውግዞ መለየቱ የሚታውስ ነው በሰሜን አፍሪካ እና የሰሜን ሱዳን ሀገር ስብከት የቤተክርስቲያን መዋቅር በመጠበቅ ዘርፈ ብዙ ስራ እያከናወን እገኛለሁ ሲል ገለጸ ሀገረ ስብከቱ በተለይም በግብፅ ካይሮ ከተማ የስብከት ወንጌል ማስፋፋት ምእመናንን የማጽናትና የአብነት ትምህርት ላይ በትኩረት እየሰራው እገኛለውም ሲል ለጣቢያችን ገልጸዋል። ባልደረባችን ተመስገን ፍቃዱ ዝርዝር አለው በግብፅ ኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን መዋቅራዊ አሰራሯን ጠብቃ ዘርፈ ብዙ ስራ እያከናወነች ትገኛለች ለአብነት ያህል በስብከተ ወንጌል ምዕመናን በሃይማኖታቸው ጸንተው አዳዲስ ማንነትን የስላሴ ልጅነትን እንዲያገኙ በማድረግ ሕፃናት የነገዋን ቤተክርስቲያን አገልግሎት ያስቀጥሉ ዘንድ ዘርፈ ብዙ ትምህርትና ሌሎች ዘርፈ ብዙ ስራዎችን እያከናወነ ይገኛል ጣቢያችን ማህበረ ቅዱሳን በግብፅ ዋና ከተማ ካይሮ ተገኝቶ በከተማው የሚኖሩ ምዕመናንን ያነጋገረ ሲሆን ምዕመናኑ ቤተክርስቲያን በምስራቸው ዘርፈ ብዙ ስራዎች ደስተኛ መሆናቸውን በማንሳት በተለይም የቤተ ክርስቲያን አገልግሎት በሚፈልገው ልክ ለማግኘት የራሷ ቅዳሴ ቤት እንዲኖራት አባቶች የበኩላቸውን ቢወጡልን ሲሉ ጥሪ አቅርበዋል ልጆች ይማራሉ ብዙ ወደ ሰማንያ ተማሪዎች ህጻናቶች አሉ ከዛ ውስጥም ዳቆን የሆኑም አሉ ተምረው ለዳቆን በቅተው በአሁኑ ሰዓት የሚቀድሷሉ ቅዳሴ ላይ ያው እስካሁን ድረስ ያለው ነገር ቆንጆ ነው ያው በመንፈሳዊም ያለው ትምህርት በጣም ቆንጆ ነው ልጆቻችንን ማስተማር እንችላለን ደስተኛ ነኝ እኔ በግብፅ ኑሮ ውስጥ እስካሁን ድረስ በግብጽ ካይሮ ከተማ መርሶ ህይወት መድሃን ያለም ፍሬ ሃይማኖት ሰንበት ትምህርት ቤት አገልጋይ የሆኑት ሙሉ አቢቹ ስለ አገልግሎትና ስላላቸው አንድነት ለጣቢያችን ገልጸውልናል በአል ሲመጣ በአሉን በድምቀት ያላቸውን ጊዜ እያጣበቡ በሳምንት በሳምንትም እሁድ እሁድ ረፍቴ ወጣ ያገለግላል ማለት ነው አገልግሎቱ ቆንጆ ነው ሌሎች ልጆችም እንዲመጡ ጥረት እናደርጋለን እኛ ወላጆች ልጅ ይዘው ይመጣሉ ያለ ጊዜያቸውን አጣባው አርብና ቅዳሜ ያስተምራሉ ኮርስ ይማራሉ እነሱም እዚህ ባላቸው ጊዜ ኮርስ ይማራሉ አንድነትን ህብረትን እንማራለን ደሞ አብረን በሰሜን አፍሪካ የግብፅና የሰሜን ሱዳን ሀገረ ስብከት ዋና ጸሐፊ ሊቀስ ዩማን ዲያቆን እዝራ ተሾመ በግብፅ ብቻ በሺዎች የሚቆጠሩ ምእመናን መኖራቸውን በማንሳት በስደት ሀገር እንደመኖራቸው ምዕመናንን ያማከል ስራ ሀገረ ስብከታችን እየሰራ ይገኛል ብለዋል እንግዲህ ሀገረ ስብከታችን እንደ አዲስ ከተቋቋመ አንድ አመት ሆኖታል እንግዲህ ብ አቡነ ማቴዎስ ለሀገረ ስብከታችን ከተሾሙ ብነታቸው ከመጡ በኋላ ብዙ የስራ መዋቅሮች ተስተካክለው ሀገረ ሰብከቱ እንደ አዲስ ተዋቅሮ ለሀገረ ስብከታችንም ዋና ስራ እስኪያ ሾመውልን እንግዲህ እንደምታቁት ታላቁ አባታችን ክቡር መጋቢ ሃይማኖት ቆሞስ አባ አብርሃም ገረመውን ለሀገረ ስብከታችን ሾመውልን እሳቸው እንግዲህ በሚሰጡን መመሪያ መሰረት ስራዎቻችንን እየሰራን እያከናውናን እንገኛለን በሰሜን አፍሪካ የግብፅና የሰሜን ሱዳን ሀገረ ስብከት ዋና ጻፊ ልቀ ስዩማን ዲያቆን ዝራ ተሾመ ሀገረ ስብከቱ በቀጣይ ሊሰራ ያቀዳቸውንም ገልጸዋል አንደኛው እንግዲህ እቅዳችን በአብነት በኢትዮጵያ በአብነት ትምህርት ቤት የሚማሩትም ቢያንስ ለአንድ መምራኖች ለአንዳንድ መምራን በጀት የመፍቀድ አገልግሎታችን የማስፋት በአገልግሎት ደረጃ ጥሩ ለማድረግ አስበናል ምዕመናን የጽዋ ማህበርን ዓላማ ና ስርዓት በአጓቡ ተረድተው ሊጠብቁና ሊጠቀሙበት እንደሚገባ ተነገረ አንዳንድ ምዕመናን ከቤተ ክርስቲያን አስተምሮ ና ስርዓት ውጪ እየፈጸሙት ያለው ተግባር አሳሳቢ መሆኑም ተጠቁሟል ናሆም ግብር ኪዳን የመጀመሪያዎቹ ክርስቲያኖች በአንድነት የፍቅር ማዕድ ወይም አጋፔ መገቡ እንደነበር ይህን ምሳሌ አድርጎ የሚከናወነው የጽዋ ማህበር ሐዋርያዊ አገልግሎትን ከማስፋፋትና ምዕመናንን ከማጽናት አንጻር ያለውን ፋይዳ አስመልክቶ ሰባኪ ወንጌል የሆኑት መምህር ፍሬ ስባት ፈቃደ ተከታዩም ብለዋል በዚያ ዝክር ውስጥ ለምሳሌ የአርሴማ ቢሆን ማህበራችን ስለ አርሴማ ከመጽሐፍ ቅዱስ ጋር አገናኝተን የአርሴማን ጽናት የአርሴማን ብርታት የአርሴማን ጥንካሬ በጥንካሬው በኩል መጨረሻ ላይ ያገኘችውን እሴት በማስገንዘብ ምእመናኑን ለማጽናት ያለው አስተዋጽኦ እጅግ በጣም የላቀና ውብ የሆነ የአሁኑ ትውልድም የቤተሰቡን ፈለግ በመከተል በጽዋ ማህበራት መሳተፍ እንደሚገባው ማሳያ የሚሆኑት በሰቆጣ የደብረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን የሰንበት ጽዋ ማህበርተኞች ሊቀህርውያን አስፋውታ አቶ ሳሙኤል አዳሙ ናቸው ከኛ በፊት የነበሩ አባቶቻችንም ሲዘክሩት የነበሩት ነው እኛም ደግሞ ተቀብለን የዘከርነ ያለ ነው ልጆቻችን ደግሞ ይህንን ይዘው እንዲያድጉ ለማድረግ አብረን ወደ ቤተክርስቲያን ይዘናቸው እየመጣነ በዚህ እንዲሳተፉ እያደረግን ነው ያለ ነው አዎ ይሄ እኛ ማህበራችን በጣም ቆንጆ ነው ህጻናቶችን ይዘን የእኛን ሀይልና የእኛን ደንብ ልመውረስ እያዘጋጀ ናቸው ቤተክርስቲያን ላይ ይዘን እያስተማረ ነው ያለን ባህል ወግና ስርዓቱ ሁሉ ተጠብቆ ሲተላለፍ የቆየው የጽዋ ማህበር አሁን አሁን የመጠጡ ብዛት በድግስ የመፎካከሩ ጠባይና መሰል ያልተገቡ ተግባራት ያሳስቡኛል የሚሉት መምህር ፍሬ ተከታዩን መልእክትም አስተላልፈዋል በማይበር በኩል ከህግ በላይ ሲጠጥ እንደሆነ ከጽድቅ ይልቅ ኃጢአቱ የሚበዛ እንደሆነ በማስገንዘብና በአብዛኛው ግን የሃይማኖት አባት የበሰለ ሀሳቡ የገባው የተረዳው በህይወት መኖርና ማስኖር የሚችል የሚችላባት በጉባያቸው ቢሳተፍና በተገቢ ሁኔታ ያንን የእለቱን ቅዱስ ታሪክ ቀደም ብለን እንዳነሳ ነው የሚያስገነዝብና የሚያስረዳ አባት ቢኖርበት መልካም ነው ማለት የቤተክርስቲያንን የትምህርት ማዕከልነት እንዲጠበቅ ያደረጉ የአብነት ትምህርት ቤቶች ዛሬ ዛሬ የሚሰጣቸው ትኩረት አናሳ የሆነ መምጣቱ ተገለጸ በሀገራችን በተከሰቱትና እየተከሰቱ ባሉት በሰው ሰራሽና በተፈጥሮ አደጋዊ ሳቢያ የጉባኤ ትምህርት ቤቶች ህልውናቸው ስጋት ላይ መሆኑ ተነግረዋል ባልደርባችን ቤተማርያም ተምትሜ ዝርዝር አለው አብነት ትምህርት ቤቶች ቤተ ክርስቲያናችን በእርቀርጻ ብራና ፍቃና ቀለም በጥብጣ ዜጎችን ስታስተምር ቀዳማዊ ትምህርት ሚኒስተር በመሆን አገልግለዋል የቤተ ክርስቲያን የትምህርት ማዕከልነት እንዲጠበቅ ያደረጉት የአብነት ትምህርት ቤቶች በአሁኑ ሰዓት ሀገራችን ካለችበት ነባራዊ ሁኔታ አንጻርና በሌሎች ምክንያት ፈተና ትጋርጦባቸዋል ሲሉ ከጣቢያችን ጋር ቆይት ያደረጉ መምህር ተናግረዋል በሀገራችን በተከሰተው በየትኛውም ሞመንት መተከሰተው አሁን ባለው ይሄ የተረጋጋ የመኖር ችግር ባለችበት ሀገራችን ውስጥ ላይ የአብነት ትምህርት ቤቶች ወይም ተማሪዎች መሞት የአብነት ትምህርት ቤቱ መዘጋት የመምህራን ደግሞ የደሞዝ እጥረት በመኖር ከገጠር ወደ ከተማ መፍለስ እኒ ጉዳዮች የአደባባይ ሚኒስትር ናቸው የአደባባይ ሚኒስትር ከመሆናቸው የተነሳ ከገጠር ወደ ከተማ የሚፈልሱበት ምንድነው ከተባለ ኬዙ የሚበላ ተሰርቶም የሚሰራ ነገር የለም ለመስራት እንኳን የአብነት ትምህርት ቤቶች በሀገራችን ባለፉት ዓመታት እየተካሄዱና አሁንም በሚካሄዱ ጦርነቶች ጉዳት ቢደርስባቸውም ከሚመለከተው አካል በቂ ትኩረት አላገኙም ሲሉ መምህሩ አክለዋል በሀገራችን እንዲነገር ካደረጉ መጀመሪያውን ፈርቀዳጅ ሆነው ከትናንት ታሪክ ጀምሮ እስሁን ድረስ የደረሱ አሁንም እየቀጠሉ በመከራም ቢሆን እየቀጠሉ ያሉ የጉባ ቤቶቻችን ተኩረት እነዚህ ተጠያቂ አካላት ወይም ስቴክሆልደሮች ናቸው ብለን ከምናስባቸው አካላት በቂ ተኩረት ሰጥቷቸዋለሁ ከተባለ በቂ ተኩረት ቢሰጣቸው ኑሮ መከራቸውን ባላየን ነበር ማለት እንችላለን ለምን ሲሞቱ እናያለን ሲራቡ እናያለን ሲገፉ እናያለን ይህን ሁሉ እንኳን ተው እና ከተማሩ በኋላ እንኳን በዚህ መከራ ውስጥ እንኳን አልፈን መተን እንኳን ራሱ የሚደርስብን መከራ ራሱ በጣም አስቸጋሪዎች ነ ሰዎች ናቸው አንደኛ አባቶቻችን ደፍረው ልጆቻቸው ስለሚሞቱባቸው ጉዳዮች መንግስትም ቀርበው መጠየቅ ማመካከር ይቻል አልተቻለም ላንን እንችላለን ግን ደፍሮ መሄድ ይፈልጋል እስከ መስዋዕትነት ቆርጥ መሄድ ያስፈልጋል ቆርጦ እስከ መሄድ ለምን ቆርጠን ካልሄድን በስተቀር ምንም የሚመጣነ ለውጥ የለምና የአብነት ትምህርት ቤቶች በተገዩ መንገድ ሊጠበቁ ይገባል ያሉት መምህሩ ቤተ ክርስቲያን የአብነት ትምህርት ቤቶችንና ተማሪዎችን ማጣቷ የሚያስከትለው ተያዝ ችግር የጎላ ነው ሲሉም ገልጸዋል ጉባኤ ቤት የለም ማለት ኦርቶዶክሳዊ ማንነት የመጥፋት እድሉ ሰፊ ነው የሚሆነ ስለዚህ ትምህርት ቤቶች ከለሉ ጉባኤ ቤቶቻችን ከጠፉ የዜማው የቅሬው የድጓው ያቆቋሙ የቅዳሴ የዝማሬ ማዋሲቱ ከዚያ ሜትርጓሚ መጻሕፍቱ ያውሻሃሩ ጉባኤ ቤቶች ከጣጠፉ ምን የለ ማለት ነው ቤተሻኒቱ የምቀጥልበት የመሰረቷ ይሄ ዶግማቲክ ማንነቷ ራሱ የመሸርሸር ድሉ ጠባበ ስለዚህ ጉባኤ ቤት ከደከመ ቤተሻኖቱ ደክማለች ማለት ነው ያለ ጉባኤ ቤቱ ቤተሻኖቱ የለች ቤተ ክርስቲያን ከመቼውም ጊዜ በላይ ልጆቿን ለምህረትና ለጽል ታነሳሳ እንደሚገባ ተጠቆመ የተገለጸው በባህር ዳር ሀገር ስብከት የደብረ ምረት ቅዱስ ሚካኤል ቤተ ክርስቲያን ስብከተ ወንጌል ክፍል ከ 00 በላይ የሚሆኑ ምዕመናን በተሳተፉበት መንፈሳዊ ጉዞ ላይ ነው ዘገባው በማህበር ቅዱሳን የባህር ዳር ሚዲያ ክፍል ነው ባልደረባችን ዲያቆን ደባሱ ተጨማሪ ያለው በባህር ዳር ሀገረ ስብከት የደብረ ምረት ቅዱስ ሚካኤል ቤተ ክርስቲያን ስብከት ወንጌል ክፍል ህፃናትን ጨምሮ ከ መቶ በላይ ምዕመናን የተሳተፉበትን ጉዞ ያካሄደ ሲሆን ይህ ጉዞ ምዕመናን ቃል እግዚአብሔርን በተለያዩ መንገዶች ማስተማር ና ጉዞ የሚደረግባቸው ገዳማትን መርዳት አላም አድርጎ የተካሄደ መሆኑን መጋቢ ሃይማኖት ቀሲ ስማሩ አለምረው ጠቅሰዋል በየወሩ እንደሚታወቁ ካህናት እየሰበሰቡ ልጆቻቸውን በመምራን ያስተምራሉ ይመክራሉ ይዘክራሉ ከዚህ ባለፈ ደግሞ የደብሩ ጠቅላላ ካህናት ንሳ ልጆችን በየወሩ የሚሰበስቧቸው አንድ ላይ አርገው በትንሽ ጊዜ በተሻሉና በታወቁ ትልልቅ መምራን ቢያስተምሩ የበለጠ አስተዋጽኦ ትልቅ ነው ብሎ በማመን የጋራ ጉባኤውን ስናደርግ ቆይተናል አሁን ይሄ ጋራ ጉባኤው ደግሞ ወደ መንፈሳዊው ጉዞ ምምናን ወደ ገዳም ሂደው ረፍት አግንተው ከዚያ ቃል ኪዳን ከተሰጠው ምድርና አባቶች በረከት አግንተው ተሳልመው ጸሎት አድርገው ቢመጡ እንደው ለማስተማር ምቹ ነው እንደገና ተረጋግተውና በረከት አግንተው ይመጣሉ ብሎ ከማሰብ አስቀድመን የመመናንን ፍላጎትና ረፍት የሚሰጠውን ነገር በማድረግ እሱን ነገር አንድ እንትን ብለናል ማለት ነው መጋቢ ሃይማኖት አክለም የንሳ አባቶችና ልጆች የጋራ ጉባኤ ውጤት ያመጡበትና ለሌሎችም መልካም ተሞክሮ ሊሆን እንደሚችል ገልጸዋል ውጤት ያገኘነባቸው በይበልጥ ይሄ ጋራ የነሳ ልጆች የጋራ ጉባኤው ትልቅ ጤት አመጣዋል ሰውን ወደ ነሳ መልሶታል ነሳ የገቡት ወደ ስጋው ደሙ በቅተዋል እንደገና የማህበረሰው ራሱ ፍላጎትና ጥያቄ በጣም ስለረካበትና ጥሩ ነገር ስላገኘበት ይቀጥልልን አሁንም አስቀጥሉልን የሚል ጥያቄና ግፊት ነው እየሆነ ያለው በግዞ መርሃ ግብሩ የተገኙት መምህር ኃይለ ማርያም ዘወዱ በበኩላቸው ቅድስተ ቤተ ክርስቲያን ከሁል ጊዜውም በላይ ልጆቿን ለንስሐና ለጽድቅ ልታነሳሳ እንደሚገባም አሳስበዋል ቤተክርስቲያን ልጆቿን ለንስ ዘጋጅታ ስጋው ደግሞ አስቀብላ ንጽን አድርጋ ማስቀመጥ ቢሞቱ እንኳን መንግስትናት እንዲገቡ ማድረግ ሲሆን ደግሞ እግዚአብሔር ለሀገር ምረት እንዲሰጥ ምረት የሚገባው ማህበረሰብ መፍጠር ነው ቤተክርስቲያን ግዴታዋ ምረት የሚገባው ማህበረሰብ ምረት የሚገባ ወጣት አሁንም ከወጣቱ በቻለው መጠን እዛው ነው ከኃጢአት አራቀም ስለዚህ እግዚአብሔር እንደ ራቀ ነው የሚቀጥለው እና ቤተ ክርስቲያኑ ልጆቿን ለምረትና ለጥቅም ያነሳሳት አለባት እኛም እያንዳንዳችን መማርና መመለስ ነው የሚኖርብን ተመልካቾቻችን አሁን ደግሞ የውጭ ዜና ወደ እናንተ ይቀርባል የውጩን ዜና ያሰናዳልን ባልደረባችን ነውም ገብረ ኪዳን ነው በኒውዮርክና አካባቢው ግዛቶች የሚገኙ ኦሪንታል አብያተ ክርስቲያናት አመታዊ የአንድነት የቅዳሴ አገልግሎት በቅዱስ ኤፍሬም የማላንካራ የህንድ ኦርቶዶክስ ቤተ ክርስቲያን አከናውነዋል ይኸው መርሃ ግብር በየአመቱ በተሳካ መልኩ እንዲከናወን የኦርቶዶክስ አብያተ ክርስቲያናት ቋሚ ኮሚቴ የሚያስተባብር ሲሆን በዚህ ሳምንት በተካሄደው የቅዳሴ ጸሎት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁ አቡነ ጴጥሮስን ጨምሮ የአርሜንያ ኦርቶዶክስ ቤተ ክርስቲያን የኮፕቲክ ኦርቶዶክስ ቤተክርስቲያን የኤርትራ ኦርቶዶክስ ቤተክርስቲያን የሶሪያ ኦርቶዶክስ ቤተክርስቲያን ሊቃነ ጳጳሳትና ካህናት እንዲሁም ዲያቆናት ብሎ ምእመናን ተሳትፈውበታል ይህ አይነቱ የአንድነት አገልግሎት ሐዋርያት በሰሯት በአንዲት ቤተክርስቲያን እናምናለን የሚለውን አስተምሮ በተግባር የሚገልጥ ሲሆን በማጠቃለያ ላይ በተደረገ ንግግር ጉባኤው በአብያተ ክርስቲያናቱ መካከል የሚኖረውን ግንኙነት የሚያገሎብት በመሆኑ ተጠናክሮ ሊቀጥል እንደሚገባው ተገልጿል ዝግጅቱን ያሰናዱት የማላንካራ ኦርቶዶክስ ቤተ ክርስቲያን ሊቀጳጳስ ናቸው በመድረኩ ለብፁ አቡነ መቃሪዎስ በሰሜን አሜሪካ ለኤርትራ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሊቀጳጳስ እውቅናም ተሰጥቷል በመርሃ ግብሩ ላይ ከ መቶ በላይ ዲያቆናትና ምእመናን የተገኙ ሲሆን የኦርቶዶክስ አብያተ ክርስቲያናት ቋሚ ጉባኤ ወይም ደ ስታንዲንግ ኮንፈረንስ ኦፍ ኦሪንታል ኦርቶዶክስ ቸርች ሲን አሜሪካ እንደ ኤሮፓውያን አጣጠር በ1973 ዓ ም የተመሰረተ ሲሆን ይኸው የጋራ የቅዳሴ መርሃ ግብር በቀጥታ የቴሌቪዥን ስርጭት ተላልፈዋል አብያተ ቤተ ክርስቲያናት በጋራ ጉዳዮች ላይ ምክክር የሚያደርጉበት ጉባኤው ባለፉት አመታት በርካታ የኦርቶዶክስ ቤተ ክርስቲያን የሃይማኖት አባቶች በየቤተ ክርስቲያኖቻቸው የጉባኤው አባል ሆነው በመወከል ለድርጅቱ እድገትና መስፋፋት ትልቅ አስተዋጽኦ አድርገዋል ነው የተባለው በጉባኤው በርካታ የስነ መለኮት ጉዳዮች ላይ ምክክር ሲደረግም ቆይተዋል ጉባኤው በየአመቱ በጥቅም ወር የሚካሄድ ሲሆን ባለፈው ዓመት በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አዘጋጅነት በኒውጀርሲ ገነት ቅዱስ አማንኤል ቤተ ክርስቲያን መከናወኑ ይታወሳል መረጃው ከኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን መገናኛ ብዙሃን አገልግሎት ስርጭት ድርጅት ና በማህበረ ቅዱሳን የአሜሪካ ማዕከል ሚዲያ ክፍል የተወሰደ ነው ተመልካቾቻችን ለዕለቱ ያዝ ነው አብይ ዜና የተታተላችሁትን ይመስል ነበር ዜናዎቹን በምብራት በኩል ኤልሳዊት ቤተ አብዳዎቹ ቆይታ አደረግኩኝ ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መራግብሮች ወደ እናንተ መልሳቸውን ይቀጥላሉ ይቆየን